Hojin tolol tummaganna mannella mile harka qalle yi haromsu mumme ministra Dr. Abiy Ahmedin e galame harra jirenya namota hedduti abdi horera hoji tolol tummaganna tin bulchinsi magala finfinne mannen kuma lama haromsuf karorfate kan tureyota es abile fi namota dunfa gara gara qinde sudan hoji ojjetamen mannella mile harka qalle yi kuma lama fdibashan haromsun lamilef dabarsun danda amera ayana qille sababe fachunis manneen akka haaraatti diigamanii ijaaraman 315 fayyadamtootaaf dabarfamanii laatamaniiru. Hojiin manneen kanneen dabarsanii laachuu fayyadamtummaa walqixaa lammiilee mirkaneessuuf hojii hojjetamudha jedhaniiru. Manneen kanneen dabarsanii kan laatan kantiibaan bulchiinsa magaalaa Finfinnee Aadde Adaanech Abeebee. ፍትሃዊ ሀብት ክፍፍል፣ ፍትሃዊ ተጠቃሚነት መንገስ ይኖርበታል። ከዚህም በተጨማሪ የምንከተለውም የፖለቲካ ሀሳቤ ሰው ተኮር ነው። ቀድሚያ ለሰው የሚሰጥ ለሰው ልጅ ክብርን የሚሰጥ ቆቆዲን ቀበኛ ወልቂጣ ፈየደምቱማ ወልቂጣ ኡመሙ ቀባ ከናን አለቲ አዴምሲ ሲያሰ ኬኛ ነማፍ ዱርሰ ከላቱ ፊ ከበጀ ከንቀቡዳ ለሚሌ ኬኛፍ ከበጀላኔ ፈየደሞ አከታን ዮ ሂንጎኔ ፕሮጀክቲ ጉርጉዳ እረት ቆፈጥ ይፈኔ ቢየጅጂሩ ሂንደንዴኙ ከሌሰ ጅጅረመ ከንፍድኑ ፕሮጀክቲ ሆጀቹኒ ጀቹዳን ለሚሌ ሄዱን ሚደመኔሩ ለፈጅሬኝ ኢሳኔቲ ቡቃኔሩ ለሚሌ ሄዱ ጎቺ በዳን እረት ራወተሜራ ጎቺኩን ኢትፉፉ ሂንቀቡ ጀቹን ሄዱን ልቡ ኢሳኔ ወሬገኔሩ ቃሞቲ ሃሮም ሰማነኔ ንረቲር ማታኒፍ ገለተ ካን ኢሰን ካንቲባዳነች ዮወሊፍቱም ስነህ ይዩማኒ ሞአና ህርከቱም ማጀላስ በውኒ ዳንዴኛ ጃዳኒሩ እንዲህ ስንተባበር አሸናፊዎችን ሆናለን እንዲህ በጋራ ስንቆም ያምርብናል የሮ ወሊፍቱም ስኑ ኒሞአና ወሊኒው ዳበኑ ኑራሚ ደጋ ኒሶዳተምነ ኒከበጀብነ በየከኛ ሚሶምሱፍ ወሊን አበቹ ቀብነ አዳ ወልገርጋሩ ከኛ ጉዲሱፍ አደዱማ ኡሙ ህንቀብኑ ቢዮኒ አላ አከፈደኑ አጀጁፍ ከንያለን ሀርከ ከኛ ከደናፍ ዋንድሪር ስኔፊዳ ከነከ ሳበውፍ ቱምሱ ቀብነ ከነየሮጎኑ ኒከበጀብነ ምርጊ ከኛ ኒኤገመ ማነንጉ ያሃራ ለሚሌፍ ደበርፈመን ከነንከሳ ዲበቶኮ ኦልካንታን ሚኒስቴር ጋሊዋኒ ኮሚሽነ ጉምሩካፊ ሎተሪ ቢያሌ ሳቲን ከንጃራ ማንጆተው ሚኒስትሪ ጋሊዋኒ ኦቦላቀው አያለው ሆጂ ወልገርጋሩ ረቲ ህርማቹን ፈየደምቱማ ወሊኒቲ ፊጀራኒሩ የገቢዎች ሚኒስቴር የጉምሩክ ኮሚሽንና የብሔራዊ ሎተሪ አስተዳደር በጋራ በመሆን 102 ቤቶች እንዲገነቡ በጀት መድበናል ሚኒስትሪ ጋሊዋኒ ኮሚሽን ይጉምሩካፊ ሎተሪን በያለሳ ወሊንተውን ማነን ይባብለማ አከጃረማን ባጀተረማንራ ከነጎቹ ከኛን ዋጅርከኛ ዋንቲ ይተንቀት ህንጅሩ ታውስገሩ ሃዳፊ አባ ይባብለማ ማቲሌ ኢሳኒ ወጅን ፋይዳን ኢሳኒ ፉሙ ኢፋዳ ከናፍ ዋጅራለን ጎቻ ከነይረት ህርማተን ዳብለን ሚትሞቱማፊ ነሞኒ ዱንፋ ወሊንታኔ ዮጀን ይጁማ ሰናጎቹ ኒደንደኛ ዳበለታኒ ስብልቺንስ ማጋላፊን ፍኔ ማነን ገንዳ ካራሴራና ላንቀበማኒ ቱረን ቃማሚ ዳምቶታፊ ለሚሌራ ኮዲ ነግዴ ሐማታ ከሰጅራኒፍ ደበርሴላ ቴራ ጅራቶኒ ደገርሲሳኒፍ ታሲፈሜስ ገለታዲየ ሰኒሩ ደርግ በገባ በሁለተኛ አመቱ ጀምሬቹ ነው ታዲሶ ያቅ እርገሞቱም አንደርጊ ዱፌ ወጋለ መፋይራ ኤገሌ ማኒኮ ሃሮን ፈሜ ህምቤኩ አባ ወራኮስ ሁምነ ህንቀበን ማኒከኛ ጅጌ ሮብኒ ኑረቲ ሮባ አመቴ ገርሰናፍታ ሲፈሜ ባይ ኢንገለቲ ፈዳ የቤት ችግሩ በጣም ችግር ነበረብኝ የው ከተኛው በኋላ በሰው ነው መገላበጣ ማኔጅሬኛ ወሊ ወልቀበቴ ረኮጭ ማከይ ሰንቱሬ አመቴ ገርሰ ነማቲኒን ሶቹአ ወጋ ቶርበዱ ኩብሰደራ ረኮጭ ማከይ ሰንቱሬ አመቴ ገርሰናፍታ ሲፈሜ ሄዱን ገለቴ ይፈዳ ካስባል ተጎርፍ ይገባል የዚህ የሰፈር ፍሳሽ አለ እሱ ሁሉ ይገባል አሁን ከዚህ መለስ ያለው ወታች ድረስ በር ከፍተን በዚህ ወጥቶ ይሄዳል ጎርፍ ሎላን አላኑት ሲሄና ደንገላአና ኑስ ኑረክሳ ሜሻከኝ ፉናና ቡለቱሬ አመ መነዶቄራ ገረመነ ደካቲ ኑፍጂጂራሜራ ጅራቹን ጋሪዳ ዋን ሄዱኑ አገርሲሴራ ገለቶማ ኡመተፊንፊኒኒስ ንንገለቴ ይፈና ሳገንታ ሃሮም ሳፊ ጃር ሰማነኒ ካነኒ ረቲ ሚኒስቴሪ ሃቃ ሚኒስቴሪ ቢሻን ጃሊሲ ፊ አንኒሳ ሴንቸሪ ሞሊፊ ካነን ብሮን ሂርማና ታይሱኒ ሳኒ ሂማሜት ጅራ